እሺ ስለዚህ አሁን የኢንጂን ኩላን ቴምፕሬቸር ሴንሰር ምንነት እንዴት እንደሚሰራ እናያለን እዚህ ላይ ሴንሰሮች ብለን ይሄ ቴምፕሬቸር ሴንሰር ብለን የምንጠራቸው መኪና ላይ የምናገኛቸው አብዛኞቹ በጠቅላላ ማለት ይቻላል የሚጠቀሙ ተርሚስተርን ነው ከዚህ ቀደም ቪዲዮ ላይ አይተናል እነዚህ ተርሚስተሮች ምን እንደሆኑ እና አይነታቸው ምን አይነት እንደሆነ ማወቅ የምትፈልጉ ካላችሁ በሚመጣላችሁ ካርድ መጠቀም ትችላላችሁ ስለዚህ እነዚህ ተርሚስተሮች የውሃን ብቻ ሲሆን የፊውልንም የዘይትንም ቴምፕሬቸር ሴንሰር ያላቸው ከሆኑ እነዚህ ጠቅላላ ባለ ሁለቱ አየር የሆኑ ተርሚስተሮችን የሚጠቀሙ ናቸው ማለት ነው ስለዚህ አሁን ለይተን ስፔሲፊካሊ የምናየው የኩላንት ቴምፕሬቸር ሴንሰር ለምን እንዳስፈለገ ቫሊዩ እንደሆነ ጥቅሙ ለምን እንዳስፈለገ እዚህ ስላይድ ላይ ስለዚህ የሚሰራው ስራ ምንድን ነው ኢንጂናችን ሞተራችን ውስጥ ያለውን የኩላንት የውሃ ሙቀት መጠን ምን አክል እንደሆነ የሚለካ የሴንሰር አይነት ነው እዚህ ላይ እንደምትመለከቷቸው እዚህ ላይ ያሉት እያንዳንዳቸው በውስጣቸው ስንት ገምር ያላቸው ባለ ሁለት ገብር ነው ያላቸው ስለዚህ እነዚህ ተርሚስተሮች ናቸው ማለት ነው ስለዚህ ለሙቀት ስናጋልጣቸው ወይ ሬዚስተንሳቸው ይጨምራል ኦር ደግሞ የሚቀንሱ ታይፖች ናቸው ማለት ነው ራፍሊ ለምሳሌ አሁን እዚ ኮላንቱ የኮላንቱ ቴምፕሬቸር 20 ዲግሪ ሴንቲግሬድ ላይ ከሆነ አምጥተን በመልቲሜትር እነዚህን እዚህ ጋር የምናያቸውን ሁለቱን ገመዶች በ መልቲሜትር ሬዚስታንስ ቼክ ብናደረገው ቴምፕሬቸሩ ዝቅ ያለ ነው ሀያ ዲግሪ ሴንቲግሬድ ማለት ቀዝቀዝ ያለ ነው ከዘጠና አንጻር ስናየው ስለዚህ ምን ያክል ሬዚስታንስ ይሰጠናል ማለት ነው ከሁለት ሺህ ኦም እስከ ሶስት ሺህ ኦም ድረስ ይሰጠናል ማለት ያ ማለት ሁለት ኪሎ ኦም እስከ ሶስት ኪሎ ኦም ድረስ ሪዲንግን ይሰጠናል ሀያ ዲግሪ ሴንቲግሬድ ላይ ሲሆን ዘጠና ዲግሪ ሴንቲግሬድ ላይ ደግሞ በሆነበት ጊዜ ላይ ሬዚስታንሱ ምን ይላል ማለት ነው ሬዚስታንሱ ይወርዳል ከሁለት መቶ ኦም እስከ 300 ኦም ድረስ ሊያነብልን ይችላል ማለት ስለዚህ ይሄ አቬሬጅ ቴምፕሬቸር ሴንሰሮች ሴንስ የሚያደርጉት እንደዛ ነው 20 ዲግሪ ሴንቲግሬድ ላይ 2000 እስከ 3000 ኦም ድረስ ያነቡልናል 90 ዲግሪ ሴንቲግሬድ ላይ ደግሞ ሲደርስ ሙቀቱ ሲደርስ ደግሞ ከ200 ኦም እስከ 300 ኦም ድረስ ሊያነቡልን ይችላሉ ማለት ነው የቶዮታ ያሪስ የ2005 2011 እነዚህ ሴንሰሮች የምናገኛቸው በስተቀኝ በኩል ሁለት ገመድ የሚወጣት የተገጠመች የራሱ የሆነ ጋስኬት ያላት ሴንሰር ካየን እሷ ሴንሰራችን የኢንጂን ኩላንት ቴምፕሬቸር ሴንሰራችን ነች ማለት ነው እዚህ ላይ እንደምናየው የራሱ የሆነ ጋስኬት አለው ምክንያቱም እነዚህ ሴንሰሮች ኖርማሊ የሴንሰር ቦታዎችን ማወቅ ከፈለግን አሁን ለምሳሌ የኢንጂን ኩላንት ቴምፕሬቸር ሴንሰር ነው ካልን ግዴታ ኩላንቱ ማግኘት መቻል አለበት ምን አይነት ሙቀት ላይ እንደደረሰ ለማወቅ ምን ማድረግ አለበት ኩላንቱ መንካት መቻል አለበት ስለዚህ እነዚህን ቴምፕሬቸር ሴንሰሮች የምናገኘው የቱ ጋር ነው ማለት ነው እነዚህ ኩላንቶች የሚተላለፉበት ቦታዎች ላይ ልናገኘ እንችላለን አብዛኛው ጊዜ ቴርሞስታት ሃውዚንግ ላይ ተገጥሞ ልናገኘ እንችላለን ምክንያቱም እዛ ጋር ነው የኩላንቱ ደርሶ የሚመለስበት ፖይንት ስለሆነ ያለውን ቴምፕሬቸር እዛ ጋር ልናገኘ እንችላለን ስለዚህ በእነዚህ ሴንሰሮች አማካኝነት ነው ዳሽቦርዳችን ላይ ሪዲንግ እንዲኖር ሊያደርጉልን ይችላሉ በተጨማሪ ደግሞ ለኢሴሙም ይናገራሉ ማለት ነው ግን እዚህ ጋር ኤ ሴንሰር ለምን ለኢሴሙ የቴምፕሬቸሩ ያለውን የኩላንት ቴምፕሬቸሩ ማሳወቅ አስፈለገ ነው ዋናው ጥያቄ እሱ ነው ያስፈለገበት ምክንያት ምንድን ነው የመጀመሪያው የሚሆነው አሁን የምናያቸው መኪኖች አሁን የድሮ መኪኖች ላይ ብንመለከት ቀጥታ ፋኑ ክራንክሻፍቱ ላይ የተጣበቀ ስለሆነ መኪናችን ስናስነሳ አብሮ ፋን ይነሳል በራዲያተሩ በኩል ለመቀዝቀዝ የሚገቡት ኩላንቶች ምን እያሉ ይመጣሉ እየቀዘቀዙ እየቀዘቀዙ ይመጣሉ ነው አሁን ላይ ያሉት መኪኖች ግን ካየ አሁን ላይ የሪስም ላይ ማየት ትችላላችሁ የቪትሶች ላይ ማየት ትችላላችሁ እነዚህ እነዚህ የሚሰሩት ግን በምንድን ነው ፋኑ የሚነሳው ልክ ሙቀቱ ኩላንቱ ሙቀት እየጨመረ ሲመጣ ነው ስለዚህ ፋኑ አውቶማቲካሊ የሚነሳውና የሚጠፋው በማን ትእዛዝ ነው ማለት ነው በኢሲሙ ትእዛዝ ነው ማለት ነው በኢንጂን ኮንትሮል ሞጁሉ ትእዛዝ ነው ማለት ነው በዛ ትእዛዝ የሚነሳና የሚጠፋ ከሆነ ደግሞ ግዴታ ኢሲኤሙ ያለበትን ደረጃ ማወቅ አለበት ስለዚህ የማንን ይጠቀማል ማለት ነው የኢንጂናችንን የኩላን ቴምፕሬቸር ሴንሰር ይጠቀማል ማለት ነው መኪናችን በማል አቁመ ነው በማል ከፍ ያለ ድምጽ ያሰማናል ከዛ ደግሞ የሚወርድ ከፍ ያለ ድምጽ የሚወርድ የሚያሰማው ለዛ ነው ምን ሲያደረግ ነው ኢንጌጅ ያደርጋል ፋኑ ከረንት ይሰጠውና ፋኑ እንዲነሳ ያደርገል ሲሞቅ ሲቀዘቅስ ደግሞ ምን ያደርገዋል መልሶ እንዲጠፋ ያደርገዋል ማለት ነው